ለተወዳጇ ተዋናይት መስከረም አበራ ያልተሰሙ አምስት ምስጢሮች። ኢትዮጵያ ውስጥ አሁን ላይ ካሉ አምስት ተወዳጅ ሴት ተዋናይ መካከል ስም ጥቀሱ ብንባል ያለምንም ጥርጥር መስከረም አበራ ቀዳሚዎች ተርታ ትሰለፋለች። ማህበራዊ ሚዲያው ደግሞ ከተዋናይነቷን ባሻገር በስክርክር ድምጿም ያውቃታል። ገና ትወና ለኢትዮጵያ ህዝብ አንድ ብላ ባሳየችበት ፊልም በምርጥ ተዋናይ ሽልማት አግኝታለች። እኛም በዛሬ ቪዲዮ ይህንን ጉዳይ ጨምረን ስለዝነኛዋና ስለግል ህይወቷ የምናስቃኛችሁ ሲሆን እንደሁል ጊዜውም ቪዲዮውን ላይክ አድርጋችሁ መጀመር እንዳትረሱ። እንዲሁም መረጃው ለወዳጆቻችሁ እንዲደርስ ሼር እንድታደርጉ እንጋብዛለን። ለቻናሉ አዲስ ከሆናችሁ ሰብስክራይብ አድርጋችሁ የደወል ምልክቱን እንድታበሩ እንጋብዛለን። ይህ የሀበሻ መጣምስ ነው። አምስተኛ ጥቂት ስለዝነኛ ረዘም ባሉ ስራዎች ምልታዘዝ የእግር እሳትና በስንቱ ተከታታይ ድራማዎች ይጠቀሳሉ። በቲያትር መድረክ ላይም ያዩት የመድረኩ ንግስት መሆኗን ይመሰክሩላታል። በትወና ክህሎቷ ላይ ያድናቆት ሙገሳ ያልሰጣት ከመቀመጫው ተነስቶ ያለጨበጨበላት የጥበብ ሰው የለም ቢባል ማጋነን አይሆንም። በየሽልማት መድረኩ ላይ የዚችን ዝነኛ ስም መስማት አሁን ላይ እየተለመደ የመጣ ነገር ሆኗል። ድንቅ ፊልም ባለበት ሁሉ ስሟ የሚነሳው ተዋናይት መስከረም አበራ የደበዘዘ ባለው የፊልም ኢንዱስትሪዎች ውስጥ ያለች የምታበራ ኮከብ ነች። እንደ ወዳጆቹ አገላለጽ እጅግ የተራራቀ ጽንፍ እንዳላቸው በሚነገርላቸው የኮሜዲና የትራጀዲ ገጸ ባህሪዎች ተፈትና ድንቅነቷን ማስመስከር እንደቻለችም ባለሙያዎች ይስማማሉ። የቁፍጣና እንስት ገጸ ባህሪ በቃቄ ውርዶት እና እንሳሮ ቲያትርና ፊልም ላይ፣ ግራ የተጋባች ሴት ገጸ ባህሪ በግርሳ ድራማ፣ የኮሜዲ ገጸ ባህሪ ደግሞ በመልታዘዝና በስንቱ ሲትኮሞች ላይ አሳይታ አስጨብጭባናለች። እጅግ የምንወዳት ተዋናይት መስከረም አበራ። አራተኛ ወደ ጥበብ የገባችበት አጋጣሚ። ሁሉም ነገር ጅማሮ አለውና እስቲ ስለዝነኛ የጥበብ ጅማሮ ጥቂት እንበላችሁ። ዝነኛዋ ከልጅነት ጀምሮ በቲቪ መስኮት ያየቻቸውን ፊልሞች ለጓደኞቿ በመተረክና በመተወን ታስደምማቸው እንደነበር ትናገራለች። በትወና በርከት ካለ ህዝቦች ጋር መገናኘት የጀመረችው በሰንበት ትምህርት ቤት በደብረ አሚን ተክለ ሃይማኖት ቤተክርስቲያን ውስጥ እንደሆነ ትናገራለች። ቀጥሎም ከአንጋፋው የቲያትር ባለሙያዎች ከጌትነት እንየወገድ ስር ቁጭ ብላ በብሔራዊ ቲያትር ውስጥ ትሰልጥናለች። ያላትን እምቅ ችሎታ ያየላት ዝነኛው አዘጋጅ ጌትነት እንየው ቲያትር እንድትሰራ እድል ሰጣት። ልጅቱ በር ሲከፈትላት አገባቡን ታውቅበት ነበርና እንዲህ ባለው መልኩ ወደ ጥበብ ዓለም ገባች። ጥበብም ፈትላ ሸምናና ሰፍታ ትለብሳት ጀመር። አሁን ላይ በሀገራችን ካሉ ድንቅ 10 ተዋናዮች መካከል በቀዳሚዎች ስፍራ ስሟ እንደሚካተት እሙን ነው። ሶስተኛ የሰራቻቸው ድንቅ ስራዎች የቃቄ ውርዶት፣ የቴድሮስ ራእይ፣ እምዬ ብረቷና የኮከብ ሰው ቲያትሮች ላይ እንደ ወርቅ በእሳት ተፈትና ብቃቷን አሳይታለች። ለተወነችባቸው ፊልሞች መካከልም ሲመት፣ ጥቁርና ነጭ፣ አክቲቪስቱና እንሳሮ ይጠቀሳሉ። እነዚህ ድንቅ ስራዎች በአይናችን አይተን የተደነቅንባቸው ስራዎች ሲሆኑ ገና ለእይታ ያልበቁ እንደነ የሱፍ አበባ የተሰኙ ድንቅ ስራዎች ላይም ተሳትፋ ድንቅ ብቃቷን ማስመስከሯ ከወዲሁ እየተነገረላት ይገኛል። የእግር እሳት በተሰኘው ድንቅ ድራማ ላይም ልዕልና የተሰኘ ገጸ ባህሪ ወክላ አጃይባ የሚያሰኝ ትወና ያሳየች መስከረም ገጸ ባህሪዋን ለማግኘት ረጅም ርቀት የምትጓዝ መሆኑ ይነገርላታል። ለምሳሌ ያህል የቃቄ ውርዶት የተሰኘ ቲያትር በምትሰራበት ወቅት ምንም እንኳን ዘመድ ባይኖራትም ጉራጌ ድረስ በግሏ በማቅናት በአካባቢው ያለውን ወግና ባህል አጥንታ መመለሷ የሚታወቅ ነው። ለሚወዱት ሙያ በዚህን ያህል ርቀት መጓዝ ከአንድ ባለሙያ የሚጠበቅ ነውና ዝነኛዋን ባናመሰግናትም ሌሎችን የእሷን ፈለግ ተከትለው ለሙያዎቿ ክብር የሚሰጡ ቀን ያቅርብልን እያልን ወደ ሁለተኛው እውነታ እንሸጋገራለን። ሁለተኛ የስኬት ምስጢሮች። የአመቱ ድንቅ ተዋናይ፣ የአመቱ ድንቅ ረዳት ተዋናይ፣ የአመቱ ድንቅ የተከታታይ ድራማ ተዋናይ ሽልማቶችን ማሸነፍ ችላለች። ነገር ግን የገለጽንላችሁ ድንቅ ስኬቶች እንዲሁ በአንድ ጀንበር የተገኙ አልነበሩም።
ፈጽሞም የሚገኝ አይደለም። ታዲያ ተዋናይት መስከረም አበራ በፈተና ውስጥ አልፋ ለስኬት ስለበቃችባቸው ሚስጥሮች ጥቂት ልንላችሁ ወደድን። በስኬታማነት ላይ ጉልህ ሚና ከተጫወቱ ባህሪያቷ መካከል ህልመኝነቷ መሆኗ ራሷ ዝነኛዋ በተደጋጋሚ ትነገራለች። መስከረም ገና ከልጅነት ጀምሮ ተዋናይ ለመሆን ትለማመድ ነበር። አንድ ቀን ተሳክቶላት ዛሬ የተገኘችበት ስፍራ ላይ እንደምትደርስ ታውቅ ነበር። ይህም ህልመኝነቷ በግልጽ ያሳያል። ሁለተኛው የስኬት ሚስጥሯ ደግሞ ለህልሟ መስዋዕትነት የመክፈል መሆኑ ነው። መስከረም የምትወደውን ትወና ክህሎት ለማግኘት ያልፈነቀለችው ድንጋይ አልነበረም። ለምትወደው ትወና ስትልም የአካዳሚክ ትምህርቷን እስከ ማቋረጥ ደርሳ ነበረ። ሌላኛው የስኬት ሚስጥሯ እጅ አለመስጠትም ባይነቷ መሆኑ መስከረም ትናገራለች። መከራና ችግርን ሳያልፉ የስኬት ጫፍ ላይ አይደረስምና በመንገዳችን ላይ ለሚገጥማችሁ ፈተናዎች እጅ አለመስጠት አንድ ሁለት የማይባልለት ውሳኔ መሆኑን ተዋናይት መስከረም አበራ ትናገራለች። አንደኛ፣ ትውልድና እድገቷ። ክብር፣ ስኬት፣ ተወዳጅነትና ውድ ተከፋይ መሆን በሁለት አስር ዓመታት ውስጥ ጠንቅቃ አይታለች። በሷ ልጅነት ያሉ እጅግ ተወዳጅ ተዋናይ አይታ እንደነሱ ስለመሆን አለመች። ለህልሟ መሳካትም ቀላል የማይባሉ መንገዶች ተጓዘች። እንዲሁም ዛሬ ላይ ህልሟን ፈታ ኖራለች። በእድሜ መገኘት የምትልገው ቦታ ላይ ተገኝቻለሁ የምትለው የ26 ዓመቷ ተዋናይት መስከረም አበራ ተወልዳ ያደገችው አዲስ አበባ ልደታ ክፍለ ከተማ ውስጥ አምስተኛ አካባቢ ነው። እንደ እናትም እንደ አባትም ሆኖ ያሳደጓትም እናቷ መሆናቸው ግለ ታሪኳ ያስረዳል። ዝነኛዋ ስለ እናቷ ስትናገር በጊዜ ወደ ቤት እንድገባ፣ ቤተክርስቲያን እንድሄድና ስርዓት እንዲይዝ ተቆጣጥራ ልክ እንደ አባት ሆና አሳድጋኛለች ትላለች። ይቺው የዝነኛዋ ወላጅ እናት መስከረምን በስነ ምግባር ከማነጽን ባሻገር የምትወደው ሙያ እንድትመርጥና ለህልሟ እንድትኖር ከፍተኛ ሚና ተጫውተውላታል። መስከረምም ስለ ወላጅ እናቷ አንስታ አትጠግብም። እኚህ ድንቅ እናትም ለልጃቸው ስኬት እንኳን የሚችሉትን የማይችሉትን ዋጋ ከፍለው ዛሬ ላይ የምታበራ ኮከብ መፍጠር ችለዋል። ታዲያ ከዚህ ሁሉ በኋላ ዝነኛዋ በሀገራችን ውድ ተከፋይ ተዋናይ ሆና ለዚህ ድንቅ እናት የሚገባትን ድንቅ ህይወት ሰጥታ የሚገባትን ህይወት እያኖረቻት እንደሚገኝ ያገኘነው መረጃ ያሳያል። ውድ ተመልካቾቻችን፣ ለዛሬ ያሰናዳንላችሁ ይህንን ይመስላል። ቪዲዮን ከወደዱት ላይክ እና ሼር በማድረግ አጋርነታችሁን አሳዩን። መሰል ቪዲዮዎችን እንዲያገኙ ደግሞ ቻናሉን ሰብስክራይብ ያድርጉ። ምክንያቱም የሀበሻ ምርጥ አምስት ስለ ዝነኛ ሰዎች ወይም ስለሌሎች ጉዳዮች ያልተሰሙ ቢሰሙም ያልተስተዋሉ አምስት ጉዳዮችን እያስቃኘ የሚገኝ ቻናል ነው። በቀጣይ እንድንሰራላችሁ የምትፈልጉት የዝነኛ ጉዳይ ወይም ሌላ አርዕስት ካለ በኮመንት መጻፊያ በኩል ያድርሱን። በቀጣይ ምርጥ ቪዲዮ እስክንገናኝ ደግሞ ደግ ደጉን ከደጎች በላይ፣ በጎ በጎውን ከበጎች እጥፍ፣ ምርጥ ምርጡን ደግሞ ከምርጦች እኩል ተመኘንላችሁ። My